يا منجست لكدمو የደቡብ አፍሪካ ፕሬዝዳንት ኔልሰን ማንዴላ የተለያዩ ሽልማቶችን በማቅረብ ኢትዮጵያን እንዲጎበኙ ቢያግባባም ማንዴላ የተከፋፈለች ሀገር ማየት አልፈልግም ብለው ጥያቄው ሳይቀበሉ መቅረታቸውን የኢትዮጵያው የቀድሞ ፕሬዝዳንት ኮሎኔል መንግስቱ ኃይለማርያም ለኢሳት ገለጹ። ከዚሁ መንግስት ለማንዴላ የክብር ዶክትሬት ዲግሪ ለመስጠት ጥያቄ አቅርቦ የነበረ ቢሆንም ማንዴላ በጎሳ በብሔርና በተለያዩ ጉዳዮች የተከፋፈለች ኢትዮጵያን ማየት አልፈልግም በማለታቸው የሚያከብሯትን ኢትዮጵያ ሳይጎበኙ መቅረታቸውን ኮሎኔል መንግስቱ ከኢሳት ጋር ባደረጉት ቃለ ምልልስ ተናግረዋል። የኢትዮጵያና የኤርትራን መከፋፈል እንዲሁም ባለፉት 21 ዓመታት በኢትዮጵያ የተፈጠረውን የጎሳ ክፍፍል ማንዴላ ከሚያዝኑበት ዋነኛ ጉዳዮች ውስጥ እንደነበሩ በተለያዩ ጊዜያት ሲገለጽላቸው እንደነበር ኮሎኔል መንግስቱ አመልክተዋል። በዚምባብዌ እንዲሁም በደቡብ አፍሪካ በተለያዩ ጊዜያት መገናኘታቸውን ያስታውሱት የቀድሞ የኢትዮጵያ ፕሬዝዳንት ማች ጠቅላይ ሚኒስትር መለስ ዜናዊ ማንዴላ ኢትዮጵያን እንዲጎበኙ በተለያዩ ጊዜያት ከፍተኛ ጥረት ሲያደርጉ መቆየታቸውን ገልጸዋል። ይሁንና አሁን ባለው የኢትዮጵያ ፖለቲካ አመራር ደስተኛ ያልነበሩት ማንዴላ የተከፋፈለች ሀገርን ማየት አልፈልግም ብለው ጠቅላይ ሚኒስትሩ ያቀረቡትን ማግባባት ውድቅ ማድረጉን ኮሎኔል መንግስቱ ኃይለማርያም ገልጸዋል። የወያኔ አዲስ አበባን ከተቆጣጠረ በኋላ እንደሚታወቀው የወያኔው መሪ ወይም አምበል በኢትዮጵያ ሕዝብ ላይ የፈጸመውን ክህደትና ጥፋት የሳቀ የመሰለው በአፍሪካ መድረክ ብዙ ነገር ለማድረግና ለማለት ሞክር ተደምጧል፣ ታይቷል። እና አንዱም ግቡና አላማው ማንዴላን የመሰለ ሰው የእኛን ወዳጅና ጓደኛ ጠርቶ በሀገሩ ለማስተናገድና እንደተለመደው ብዙ ነገር ለመቀባጠር አላማው አድርጎ ደጋግሞ ፈርቷቸዋል። አልፎ ተርፎም አንድ የፒኤችዲ ወይም የዶክተርነት ማዕረግ ክብር ለመስጠት እፈልጋለሁኝም እስከ ማለት እና ሌላም ስጦታ ማዘጋጀት እኔ ሀገሩንና ወገኑን ከወጋና አብዮት ከቀለበሰ ኢትዮጵያዊ ጋራ ምንም አይነት ግንኙነት ለማድረግ ዝግጅ አይደለሁም ብለው ከዛ ከተለዩን ጊዜ ጀምሮ የተለያዩ ዓለም ክፍሎች አፍሪካም አውሮፓም አሜሪካም የተዘዋወሩ ጎበኙ ኢትዮጵያን ባንዲራ ለመጨረሻ እስከ ዝለተ ሞታቸው ሳይጎበኙ ቀርተዋል። የሞራል ደረጃቸውና ስብናቸው ከዓለም አንዱ ታላቅ መሪ ያደርጋቸዋል በማለት ማንዴላን የሚገልጿቸው ኮሎኔል መንግስቱ ኃይለማርያም የኢትዮጵያ ሕዝብ አሁን ያለውን መከፋፈል ሊያሸንፍ ይገባዋል ሲሉ ተናግረዋል። ከዚሁ መንግስት በከፈተውና የዘር ድርጅት እስከ መቼ ነው መጓዝ ያለብን ሲሉ ኮሎኔል መንግስቱ ጠይቀው የኢትዮጵያ ሕዝብ በአንድነት ቢቆም ፍሬ ሊያፈራ ይችላል ሲሉ ተናግረዋል። የኢትዮጵያም ሁኔታ የመጨረሻ አይደለም ያዩ እንጂ እና ሁሉንም ወያኔ የሚከፋፍለንና የሚሰራው ደባ ተከትለን እኛም ሕዝቡን መከፋፈል በተለያየ ፖለቲካ ድርጅት በተለያየ የጎሳና የዘር ድርጅት ከምንከፋፍለው እሱ የከፋፈለን በቅቶ እኛ ቢያንስ ለአንዲት ኢትዮጵያ በአንድነት ተሰባስበን ስናበቃ በህብረት ህዝቡን በድል ሳንቀሳቅሰው በእውነቱ ፍሬ ልናፈራ እንችላለን የሚል እምነት አለኝ። ለደቡብ አፍሪካ የቀድሞ ፕሬዚዳንትና የጥቁር ተምሳሌት ኔልሰን ማንዴላ የኢትዮጵያን የክብር ሽልማት በስልጣን ዘመናቸው መስጠታቸውን ያስታወሱት የቀድሞው የኢትዮጵያ ፕሬዝዳንት የኢትዮጵያ ህዝብ አንድነቱን እንዲያጠናክር ጠይቀዋል። ከቀድሞው የኢትዮጵያ ፕሬዝዳንት ኮሎኔል መንግስቱ ኃይለማርያም ጋራ የተደረገን ቃለ ምልልስ በዛሬው ዝግጅታችን የምናቀርብ መሆኑን ፖሊስ ገልጿል።